ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ማክሰኞ ነሐሴ 3 በቢሾፍቱ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በዋና የቤተክርስቲያናችን አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማን እንደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋግጥልኝ? ልታበላሽው? ሊቀጣጥና ተመልከቱ። ሶስት ቦታ ፕሮሰሰን ይጣል ባርዳ ወይ ወርቆን ሁሉ በላችሁ ወይ ሶኑን ሁሉ በላችሁ ወይ አሃ ፍይ ሁለት ወር ነው የቀረኝ ለገና ይገባት አትጂያ ለገና ተፈለሳኒ ለገናትና ልቀቃትና ታዲያ ማክሰኞ ነሐሴ 3 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 አጅማድልዲ ያካባቢ በመትገኘው ዋና የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍርት ተነሳ ቀንበር ይሰበራል። አንመንቲንግ ቲቪ